እንደምናችሁ የዩቲዩብ ተከታታዮቼ እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት አሪፍ ቪዲዮ ነው። ይጠቅማችኋል፣ በጣም ይጠቅማችኋል ብዬ ያሰብኩትን ቪዲዮ ነው ያመጣሁት። ለሌላም ሰው ማጋራት ያለባችሁን ቪዲዮ ነው ያመጣሁት። እንግዲህ ከርዕሱ እንደተመለከታችሁት ቴሌግራም ሀክ እንዳይደረግ እንዴት ማድረግ እንችላለን የሚለውን አሳያችኋለሁ። በጣም አሁን አሳሳቢ ሁኔታ ላይ እየሆነ ያለው በቴሌግራም ላይ በጣም ብዙ ወንጀሎች እየተፈጸሙ ስለሆነ እንዴት አድርገን ራሳችንን ከዛ መከላከል እንደምንችል አሳያችኋለሁ። እንግዲህ እሱን ለመጠቀም ያህል ቴሌግራማችን ፕላስ ቢሆን ይመረጣል። ለምን? አዳዲስ ፊውቸሮች ስላሉት ፕላስ አብዛኛው ጊዜ ፊውቸሮቹ በጣም ደስ የሚሉ ስለሆኑ ቴሌግራም ፕላስን ብንጠቀም ይመረጣል። እና ዛሬ ማሳያችሁ 3 ነገሮችን ነው ማሳያችሁ፣ ለጥንቃቄ ማለት ነው። ለጥንቃቄ የመጀመሪያው ምንድነው? ቴሌግራም ፕላስ ውስጥ ከገባን በኋላ ሴቲንግ ውስጥ ከሴቲንግ በኋላ ፕራይቬሲ ኤንድ ሴኩሪቲ የሚል አለ። ፕራይቬሲ ኤንድ ሴኩሪቲ ወረታች ስንሄድ እዚህ ጋር እታች ሴኩሪቲ ካለ በኋላ ፓስኮድ ሎክ ይላል፣ ከዛ 2 ስቴፕ ቬሪፊኬሽን ይላል እና አክቲቭ ሲዝን ይላሉ። እነዚህ ሶስቱ በጣም ጠቃሚ ነገሮች ናቸው። ለምን ከተባለ አንደኛው ይሄ ፓስኮድ ሎክ የሚለው አጋጣሚ እናንተ እየተጠቀማችሁ ከሄዳችሁ ሰው መጥቶ ወይ ቬሪፊኬሽን ኮዱን ልኮ ሀክ ሊያደርግባችሁ ስለሚችል ፓስኮድ ማስቀመጣችሁ እንዳትረሱ። ሁለተኛው ደግሞ በምንም አጋጣሚውን ብቻ ቬሪፊኬሽን ኮድ እናንተ ባላወቃችሁበት ሁኔታ ሰው ከወሰደ በኋላ ሲገባ 2 ስቴፕ ቬሪፊኬሽን ስለሆነ እናንተ መጀመሪያ ያስገባችሁን ፓስወርድ ካላስገባ እሱ ቬሪፊኬሽኑን ቢያስገባ ራሱ ሊገባ ስለማይችል ሀክ ማድረጉ ይቀራል ማለት ነው። ይሄ ደግሞ አክቲቭ ሲዝን ያልኳችሁ ደግሞ ከናንተ ውጪ አሁን እንደምትመለከቱት ከዚህ ውጪ ቴሌግራም የሚጠቀም ሰው ካለ በቀላሉ ለመያዝ ያገለግላል። ቴሌግራሜም ሀክ ተደረገ ወይ የሚለውን ስጋት ውስጥ ሳትገቡ እዚህ ጋር ያለው ይሄን ተርሚኔት የሚለውን እየነካችሁ ማውጣትም ትችላላችሁ። እና አሁን ማሳያችሁ የመጀመሪያው ፓስኮድ ሎክ የሚለውን እንዴት አድርገን እንደምናስገባ ነው። እንደምትመለከቱት ከላይ እችን እናስቀምጣለን። ኢንተር ፓስወርድ ሚላለ ከዛ እናንተ የፈለጋችሁትን ነው የምታስገቡት። እኔ የራሴን ነው የማስገባው። እንደምትመለከቱት አዲስ አስገባ ላይ አሁን ደግሜ ራሱን አስገባለሁ። እኔ በቃ አሁን እንደምትመለከቱት ቼንጅ አድርጌያለሁ። በፔን ከፈለኩ በፔን እንዲያስቀምጥልኝ ያው እንደምትመለከቱት አስቀምጫለሁ። ያው አሁን በቃ እዚህ ጋር አውቶ ሎክ ሚላለ እናንተ ከቴሌግራም ስትወጡ በስንት ደቂቃ እንዲዘጋላችሁ የምትፈልጉት በ5 ደቂቃ፣ በ1 ሰዓት፣ በ5 ሰዓትም እንደፈለጋችሁ መጻፍ ትችላላችሁ። እኔ አሁን ለማሳየት ያህል ስለሆነ ከዛም ፓስወርድ ሂንት ከዛ እዚህ ጋር ሪከቨሪ ብታስገቡ በጣም ይመረጣል። ብታስገቡ በጣም ተመራጭ ነው።
ለምን ይጠቅማችኋል? ቴሌግራም ሰው ሲገባ ቀጥታ ወደ ኢሜል እንዲሄድ ስለሚያደርግ ኢሜላችሁን ብታስገቡ በጣም ተመራጭ ነው። አልፈልግም ካላችሁ እዚች ጋር ስኪፕ የምትሏን ትነኩና መውጣት ትችላላችሁ። ግን አሁን ላይ ማስገባት ስላለብኝ አስገባለሁ። እናንተም ግን ብታስገቡ በጣም ተመራጭ ነው። እሺ ትንሽ ኮኔክሽን እያስቸገረኝ ስለሆነ ነው። ኦኬ ከዛ በኋላ ኢሜል እናስገባለን። ኢሜላችንን እንዳትረሱ። እኔ ያሳየሁትን መንገድ ተከትላችሁ እንደምትመለከቱት አስገብተናል። ኮንቲኒው እንላለን። ራሱ ሎድ ያደርጋል። እና ቪዲዮን ከወደዳችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ኮመንት አድርጉልኝ፣ ላይክ አድርጉ። ደግሞ ለተለያዩ ሰዎች በጣም ጠቃሚ መረጃ ስለሆነ ሼርም አድርጉላችሁ እላችኋለሁ። እንግዲህ ፕሮሰስ እያደረገልን ነው። ከኢሜሉም ጋር አታች እያደረገ ስለሆነ ትንሽ ደቂቃ እንጠብቀዋለን። አሁን ላይ በጣም እንግዲህ እንደምትመለከቱት ቬሪፊኬሽን ኮድ ወደ ኢሜሉ ይልክላችኋል። ያን ቬሪፊኬሽን ኮድ አምጥታችሁ እዚህ ላይ ታስገባላችሁ። ከዛን ደን አለቀ። በቃ አለቀ ማለት ነው። ይሄን እናንተ ጨርሱት። ሌላ ማሳያችሁ ነገር ቢኖር እዛው ሴኩሪቲ ላይ አክቲቭ ሲሲ የምትለው ላይ እችኛዋን ተጭነን ስንገባ እዚህ ጋር እንደምትመለከቱት የት ስልክ ላይ እንደገባችሁ እዚህ ጋር ያሳያችኋል። የት ስልክ ላይ እንደገባችሁ አሁን እንደምትመለከቱት ቴክኖ ሞባይል ነው። ቴክኖ ሞባይል አንድሮይድ ቨርዥኑ እንደምትመለከቱት ከነ አይፒ አድሬስ እንዲያስቀምጥልኝ ኢትዮጵያ ይላል። ይሄ ከናንተ ስልክ ሌላ ከሆነ ቴሌግራማችሁ ሃክ እንደተደረገ መጠርጠር አለባችሁ። ለምን? ከስልካችሁ ውጪ እየተከፈተ ከሆነ ቴሌግራማችሁ በእርግጠኝነት ሃክ ተደርጓል ማለት ነው። እና ይሄንም ማረጋገጥ አለባችሁ። ለመድገም ያህል የመጀመሪያውን እናንተ ይሄን መክፈት አለባችሁ። ለጥንቃቄ ግን በጣም አስፈላጊው ነገር ቱ ስቴፕ ቬሪፊኬሽን። ይሄ በጣም ግዴታ ቴሌግራማችሁ ሃክ እንዳይደረግ ከፈለጋችሁ በጣም አስፈላጊው ነገር ቱ ስቴፕ ቬሪፊኬሽን። ይሄን ቬሪፋይ ማድረግ አለባችሁ። በጣም ግዴታ ነው። በጣም ግዴታችሁ ነው። በኋላ ላይ ሃክ ተደርጎ ሌላ ችግር ውስጥ ከመግባት ይሄን ቱ ስቴፕ ቬሪፊኬሽን ፓስወርዱን ማስገባት አለባችሁ። ኢቭን ቬሪፊኬሽን ኮድ ራሱ ሰው አግኝቶ ቢገባ ራሱ ፓስወርዱ እናንተ የሞላችሁት ስላለ ሊያገኝ ስለማይችል ምንም ስጋት ውስጥ አያስገባም። ግን ቱ ስቴፕ ይሄን መጀመሪያ ኦን ካደረጋችሁ ችግር ውስጥ ትገባላችሁ እላችኋለሁ። ቪዲዮውን ከወደዳችሁ ላይክ፣ ኮሜንት፣ ሼር ማድረጋችሁን እንዳትረሱ። ሰብስክራይብ ዋናው ነገር ነው። አመሰግናለሁ።